አወዛጋቢው ደብዳቤ የሥራ ዘብ ተባቂዎች በኦሮሚያ አልነበርኩም አላየሁም አስተዳዳሪው መሪው ተገደለ የምንላቸዋለን አብራችሁን ቆዩ በኦሮሚያ ክልል የተለያዩ አካባቢዎች ጋቸና ሲርና ወይም የሥራት ዘብ በሚል በበርካታ አካባቢዎች ነዋሪዎች በግዳጅ ወይም ወታደራዊ ስልጠና እንዲወስዱ እየተደረገ መሆኑን ዋዜማ አስነብባለች። በሆሮ ጉድሩ ወለጋ ዞን ነዋሪዎች እንዳሉት መመሪያው ከክልሉ የወረደ መሆኑና ለስልጠናው ነዋሪዎችን በግዳጅ የሚመለመሉት በዞን በወረዳና በቀበሌ የመንግስት መዋቅር ውስጥ የሚሰሩ ሰዎች መሆናቸውን አስረድተዋል። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ የሚተዳደሩ ሰዎች፣ በፋብሪካ ውስጥ ተቀጥረው የሚሰሩ እንደሚገኙበት ጠቁመዋል። ለአብነትም በዞኑ በሚገኘው ፊንጫ ስኳር ፋብሪካ የሚሰሩ በሺዎች የሚቆጠሩ ሰራተኞች በግዳጅ ስልጠናውን መውሰዳቸውን የፋብሪካ ሰራተኞች ለዋዜማ ገልጸዋል። ወቅቱ የእርሻና የተለያዩ የግብርና ስራዎች የሚከወኑበት ቢሆንም ከላይ የመጣ መመሪያ ስለሆነ ስልጠናውን የግድ መውሰድ አለባችሁ ተብለው ከስራቸው መስተጓጉላቸውን ነዋሪዎች ገልጸዋል። በዞኑ አቤ ደንጎሮ፣ አባይ ጮመን፣ አሙሩ፣ ሀባቦ ጉድሩ፣ ጃርቴ ጃርደጋ እንዲሁም በዞኑ ዋና መቀመጫ በሆነችው ሻምቡ ከተማ ስልጠናው በስፋት እየተካሄደ መሆኑን ነዋሪዎች ገልጸዋል። በምስራቅ ወለጋ ዞን በተመሳሳይ የጋቸና ሲርና ስልጠናን መውሰድ በዞኑ ገጠራማ ተቀበሌዎች ግዴታ ነው የሚሉት ነዋሪዎች ስልጠናውን አንወስድም ያሉ ሰዎች የተለያዩ መንግስታዊ አገልግሎቶችን ማግኘት እንደማይችሉ አብራርተዋል። ከነዚህም መካከል የአፈር ማዳበሪያና ምርጥ ዘር ከመከልከል ጀምሮ ሌሎች መንግስታዊ አገልግሎቶችን እስከ መገለል የሚደርስ ተግባር በመንግስት የሥራ አመራሮች እንደሚፈጸም አውስተዋል። በተለይም በዞኑ ሳሲጋ፣ ሲቡ ሲሬ፣ ሊሙሃሮ እንዲሁም ኤባንት ወረዳዎች ስልጠናው በስፋት እንደሚፈጸም ገልጸዋል። ለስልጠናው የሚመለመሉ ሰዎችን ከመኖሪያ ቤታቸው ሰዎች በብዛት በሚሰበሰቡባቸው ለቅሶ ቤት፣ ሰርግ፣ ገበያ፣ የሃይማኖት ተቋማት እንዲሁም ማህበራዊ ጉዳዮች ከሚከናወኑባቸው ስፍራዎች እንደሚወስዷቸው አክሏል። በሌላ በኩል ስብሰባ ብሎ በመጥራት መታችሁ ማዳበሪያ ወሰዱ በማለት አርሶ አደሮችን ከጠሩ በኋላ ሲሰበሰቡ ስልጠናው ወደሚሰጥበት ስፍራ በግዳጅ እንደሚወስዷቸው ጠቁመዋል። በተለይ አርሶ አደሮችን የእርሻ ስራ እየከወኑ ባሉበት ወቅት ይዘው ወደ ስልጠናው ስፍራ እንደሚወስዱ ያብራራሉ። አርሶ አደሮችም ይህን ሽሽት በተለይ ምሽት ላይ ቤት ንብረታቸውን ጥለው ራሳቸውን በመሰወር ሌላ ቦታ እንደሚያድሩ ገልጸዋል። ከሰልጣኞቹ መካከል በእድሜ የገፉ ሰዎች፣ አቅመ ደካሞች፣ ሴቶችና የሕክምና ማስረጃ ያላቸው ህሙማን፣ በጀርባቸው ህጻናት ያዘሉ እናቶች ጭምር በግዳጅ ስልጠናው እንደሚወስዱ ዋዜማ ዘግባለች። ከእነዚህ ሰልጣኞች መካከል የተወሰኑትን መሳሪያ እንደሚያስታጥቋቸው ያስረዱት ነዋሪዎች፣ ቀሪዎቹ ደግሞ ፈረቃ ወጥቶላቸው ሌሊት እየዞሩ ጥበቃ እንደሚያድሩ ጠቅሰዋል። በምስራቅ ሐረርጌ፣ በደቡብ ምዕራብ ሸዋ፣ በሰሜን ሸዋ እንዲሁም አዲስ በተዋቀረው የሸገር ከተማ አስተዳደር በሁሉም ክፍለ ከተሞች መሰል ድርጊት እንደሚፈጸም ከደረሳት መረጃ ዋዜማ ዘግባለች። የስልጠናው መሰረታዊ ዓላማም ስርዓቱንና የአካባቢያችሁን ሰላም መጠበቅ ነው የሚል እንደሆነም ነዋሪዎች አስረድተዋል። በጉዳዩ ላይ የኦሮሚያ ሰላምና ጸጥታ ቢሮን ለማነጋገር በተደጋጋሚ ያደረገችው ጥረት ሊሳካ ባለመቻሉ ሀሳባቸውን ማካተት አልቻልኩም ስትል ዋዜማ አስነብባለች። የኦሮሚያ ክልል ጋቸና ሲርና የተሰኘው የጸጥታ መዋቅር ለማጽደቅ በቁጥር 245 ህዝባር 2014 ያወጣውን አዋጅ የጸጥታ መዋቅሩን ማቋቋም አስፈላጊ ሆኖ የተገኘው የኦሮሞ ህዝብ ነቅቶ ተደራጅቶና ታጥቆ የራሱን ሰላም በራሱ ማስከበር እንዳለበት ስለታመነ እንደሆነ ይገልጻል የሚል ነው። በተጨማሪም ጋቸና ሲርና የህግ የበላይነትን ለማስከበር ከሌሎች የመንግስት ጸጥታ መዋቅሮች ጋር በመናበብ እንደሚሰራ ተገልጿል። ጋቸና ሲርና ተጠሪነቱ ለቀበሌ አስተዳደር እንደሆነ የሚያትተው አዋጁ በጸጥታ መዋቅር ውስጥ የሚሳተፉት አባላት እድሜያቸው ከ18 እስከ 56 ያሉ እንደሆኑ ተደንግጓል። በጸጥታ መዋቅር ውስጥ ያለአንዳች የጾታ ልዩነት ስልጠናው እንደሚሰጥና እድሜያቸው ከላይ በተጠቀሰ ውስጥ ያሉ እንስቶችም ስልጠናውን መውሰድ እንዳለባቸው አዋጁ ያዛል። ለጋቸና ሲርና የሚመለመሉ አባላት የሚከተለው መስፈርት ማሟላት እንዳለባቸው አዋጁ ያብራራል። የክልል ነዋሪ የሆነ የክልሉን ስራ ቋንቋ በአግባቡ መናገር የሚችል እንደ አስፈላጊነቱ ቋንቋን ማንበብና መጻፍ የሚችል የማህበሩን ወግና ባህል የሚያከብር በሌላ የጸጥታ መዋቅር ውስጥ አገልግሎ የማያውቅ በጋቸና ሲርና ውስጥ አባል ሆኖ ለማገልገል የማያስችል የጤና እክል የሌለበት ከዚህ ቀደም ምንም አይነት የወንጀል ሪከርድ የሌለበት እንዲሁም ከየትኛውም አይነት ደባል ሱስ የጸዳ ወይም የጸዳች የሚል ነው። አዋጁ እንደሚለው የጋቸና ሲርና ወታደራዊ ስልጠና በክልሉ ፖሊስ እንዲሁም በሌሎች የክልሉ የመንግስት ጸጥታ መዋቅሮች እንደሚሰጥ ይጠቀሳል። ከትጥቅ ጋር ተያይዞ ለተመረጡ የጋቸና ሲርና አሰልጣኞች የክልሉ መንግስት የሚያስታጥቃቸው ሲሆን ወይም ራሱ የሰልጣኙ የጦር መሳሪያ ካለው ህጋዊ ፈቃድ ማውጣት መታጠቅ እንደሚችል በአዋጁ ተደንግጓል። የጋቸና ሲርና የስራ አፈጻጸምና ክንውን በበላይነት የሚከታተለው ከክልል ጀምሮ በየደረጃው ያለ የጸጥታ ምክር ቤት መዋቅር መሆኑን አዋጁ በውስጡ አካቷል። በዚህ መሰረት የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ መጋቢት 13 ቀን 2014 ዓ.ም ባደረገው መደበኛ ስብሰባ በቁጥር 245/2014 የቀረበለትን ጋቸና ሲርና የተሰኘውን የጸጥታ መዋቅር አዋጅ በሙሉ ድምፅ ማጽደቁና ወደ ስራ መግባቱን መረጃው ያመለክታል።
በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በሚገኘው የመተሀራ ስኳር ፋብሪካ ተቀጥረው የሚሰሩ 4 ሰራተኞች በኦነግ ሸኔ ታጣቂ ቡድን ታግተው መወሰዳቸውን የፋብሪካው ሰራተኞች ለኢትዮጵያ ኢንሳይደር ገለጹ። የፋብሪካው ዋና ስራ አስኪያጅ አቶ አብዱል ቃድር ዩሱፍ በሰራተኞች ላይ እገታ ሲፈጸም በ15 ቀናት ውስጥ ያሁኑ ለሁለተኛ ጊዜ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። የስኳር ፋብሪካው ሰራተኞች የታገቱት ባለፈው ቅዳሜ ሐምሌ 20 2016 ጠዋት 2 ሰዓት ገደማ መሆኑን በዕለቱ በስራ ገበታቸው ላይ የነበሩት አንድ ሰራተኛ ተናግረዋል። ከታገቱት ሰራተኞች ሁለቱ የቀን ሰራተኞች ሲሆኑ ሌሎቹ በፋብሪካው ሱፐርቫይዘር እና የፎርማን ስራ ኃላፊነት ያላቸው መሆኑን አስረድተዋል። ሱፐርቫይዘሩ እና ፎርማኑ F1 ከተባለው የሸንኮራ ማሳ አካባቢ ነው የተወሰዱት። ሁለቱ የቀን ሰራተኞች F26 ከሚባለው የሸንኮራ ማሳ አካባቢ ነው የወሰዷቸው። የሱፐርቫይዘሩን መኪና ተቃጥሏል። መኪናው ሲቃጠል የፌዴራል ፖሊሶች በአካባቢው ደርሰው ነበር፣ ግን ምንም ማድረግ ሳይችሉ ሰዎቹን ታጣቂዎቹ ይዟቸው ሄዱ ሲሉ በፋብሪካው ለ26 ዓመታት ያገለገሉ ሰራተኛ አብራርተዋል። የመተሀራ ስኳር ፋብሪካ ሰፊ የሸንኮራ አገዳ ማሳ ስላለው የኦነግ ሸኔ ታጣቂዎች በዚህ ማሳ ውስጥ በቀላሉ እንደሚገቡ ሰራተኛው ጠቁመዋል። በ1952 ዓ.ም የተቋቋመው የመተሀራ ስኳር ፋብሪካ በ14737 ሄክታር ስፋት ባለው መሬት ላይ ያረፈ ነው። ከፋብሪካው ይዞታ ውስጥ 10246 ሄክታር መሬት የተሸፈነው ለስኳር ምርት ግብዓት በሆነው የሸንኮራ አገዳ ሰብል ነው። ፋብሪካው በዓመት 1.3 ሚሊዮን ኩንታል ስኳር የማምረት አቅም እንዲኖረው ተደርጎ የተገነባ ሲሆን ላለፉት 3 ዓመታት ባጋጠመው የጸጥታ ችግር ምክንያት የአቅሙን ያህል እያመረተ አለመሆኑን ሰራተኞቹ ይናገራሉ። የስኳር ፋብሪካው ሰራተኞች የጸጥታ ስጋቱን የፈጠረው በአካባቢ የሚንቀሳቀሰው ኦነግ ሸኔ የተባለ ታጣቂ ቡድን ነው ባይ ናቸው። በዚህ ታጣቂ ቡድን ከሁለት ቀን በፊት መታገታቸው የተገለጹ ሰራተኞች በአጠቃላይ 2.8 ሚሊዮን ብር እንደተጠየቀባቸው በፋብሪካው ለ7 ዓመት ያገለገሉ ሰራተኛ ለኢትዮጵያ ኢንሳይደር ገልጸዋል። እንደ ኢትዮጵያ ኢንሳይደር ዘገባ ከሆነ ሱፐርቫይዘሩ 1 ሚሊዮን ብር እንዲከፍል ቤተሰቡ ተጠይቋል። ይዞት የነበረውን መኪናም አቃጥለውበታል። ፎርማኑ 800 ሺህ ብር ተጠይቋል። የቀን ሰራተኞቹ የተጠየቁት 500 ሺህ ብር ነው። ከየት ተገኝቶ ነው የሚከፈለው ሲሉ በታጣቂ ቡድኑ የተጠየቀውን ገንዘብ ማሟላት ለሰራተኞቹ ቤተሰቦች ከባድ እንደሆነ ያስረዳሉ። በፋብሪካው ሰራተኞች ላይ እገታ ሲፈጸም ያሁን የመጀመሪያ ለመሆኑን የሚገልጹት እኚሁ ሰራተኛ እነርሱን ለማስለቀቅ የሚጠየቀው ገንዘብ ከፍተኛ በመሆኑ ቤተሰብ ልመና እየወጣ እንደሆነ አክለዋል። ከ15 ቀናት በፊት በኦነግ ሸኔ ታጣቂ ቡድን ለታገቱት 13 የፋብሪካው ሰራተኞች ቤተሰቦቻቸው ለእያንዳንዳቸው 100 ሺህ ብር እንዲከፍሉ መጠየቃቸውን ለዚህ አባባላቸውን በማስረጃነት ይጠቅሳሉ። ታጋቾቹ በቀን ሰራተኛነት የተቀጠሩ እንደነበሩ የገለጹት ሰራተኛው ታጣቂ ቡድን አባላት ይህንን ሲረዱ 50 ሺህ ብር አስከፍለው እንደለቀቋቸው አብራርተዋል። ቤተሰብ ያለውን ከብት ሸጦ ከፍሎን የወጡት ሲሉም 13ቱ ሰራተኞች ስለተለቀቁበት ሂደት ተጨማሪ መረጃ ሰጥቷል። በኦነግ ሸኔ የሚደርሰው ይህን መሰሉ እገታና ጥቃት ስራቸውን በስጋት ውስጥ ሆነው እንዲያከናውኑ እንዳደረጋቸው የስኳር ፋብሪካው ሰራተኞች ይናገራሉ። የመከላከያ ሰራዊትና የፌዴራል ፖሊስ አባላት የስኳር ፋብሪካውን ለመጠበቅ ቢሰማሩም ለውጥ እንዳላመጣላቸው ኢትዮጵያ ኢንሳይደር ያነጋገረቻቸው 3 ሰራተኞች ይስማማሉ። ሰራተኞቹ አንዱ ቤት ከመቀመጥ በስጋት ውስጥ ስራቸውን መስራት እንደመረጡ ያስረዳሉ። አሁን እኮ እከሌ ተወሰደ፣ እከሌ ሞተ ቀልድ ነው፣ ምን ታደርጋለህ? ረሃብ ከሚገድል ጥይት ቢገድል ይሻላል። ረሃብ ጊዜ አይሰጥም። ባለፈው 50 ሺህ ብር ያስከፈሉ ጊዜ እንዲሁም ጥሩ ነው። ከዘመድ አዝማድ ለማምኖ መክፈል ይቻላል ነው ያለው። የመከላከያ ሰራዊትና የፌዴራል ፖሊስ አባላት የስኳር ፋብሪካውን ለመጠበቅ ቢሰማሩም ለውጥ እንዳላመጣላቸው ኢትዮጵያ ኢንሳይደር ያነጋገረቻቸው 3 ሰራተኞች ይስማማሉ። ከሰራተኞቹ አንዱ የቤት ከመቀመጥ በስጋት ውስጥ ስራቸውን መስራት እንደመረጡ ያስረዳሉ። እኚሁ ሰራተኛ ፋብሪካው የሚገኝበት የፈንታሌ ወረዳ ኃላፊዎችም ሆነ የፋብሪካው አመራሮች ችግሩ እንዳለ ያውቃሉ፣ ግን አላገዙንም ሲሉ ወቅሰዋል። የመተሀራ ስኳር ፋብሪካ ዋና ስራ አስኪያጅ አቶ አብዱል ቃድር በፋብሪካው በርካታ የመከላከያና የፌዴራል ፖሊስ አባላት ቢገኙም ታጣቂዎች በድንገት እየመጡ ሰራተኞችን ያግታሉ ሲሉ ችግሩን መኖሩን ይቀበላሉ። ከ15 ቀናት በፊት 9 ሰራተኞች ታግተው ተለቋል የሚሉት የፋብሪካው ዋና ስራ አስኪያጅ ባለፈው ቅዳሜ ዕለትም በተመሳሳይ 4 የፋብሪካው ሰራተኞች ታግተው መወሰዳቸውን ኢትዮጵያ ኢንሳይደር ዘግባለች። በአጠቃላይ ሁሉም ቦታ ጦርነት፣ ሁሉም ቦታ ሰላም አይደለም ያለው አስተዳዳሪው፣ ስለዚህ ስጋት ያሉባቸው ቦታዎች ላይ እኛ ፓትሮል እናደርጋለን ሲሉ አቶ አብዱል ቃድር ያስገነዝባሉ። ባለፈው ቅዳሜ የታገቱትን 4 ሰራተኞች ለማስመለስ የጸጥታ ኃይሉ ኦፕሬሽን እንደጀመረ የፋብሪካው ዋና ስራ አስኪያጅ ተናግረዋል። ይህንኑ በተመለከተ በፋብሪካው አካባቢ ከሚገኘው ወረዳና ከዞን አመራሮች ጋር ውይይት እንደተካሄደ አክለዋል። ይሁንና የሰራተኞቹን እገታ አስመልክቶ ተጨማሪ መረጃ ለማግኘት ጥያቄ የቀረበላቸው የፈንታሌ ወረዳ ዋና አስተዳዳሪ አቶ ሐሰን ኤርሚያስ ስለ ጉዳዩ እንደማያውቁ ለኢትዮጵያ ኢንሳይደር ምላሽ ሰጥተዋል። እኔ አዳማን ያለሁት ሳምንት ሆኖኛል፣ ለስብሰባ ከመጣው ስለ ጉዳዩ አላውቅም ሲሉ ዋና አስተዳዳሪው ተናግረዋል። ዲያቆን ዳንኤል ክብረት ሰሞኑን አወጡት በተባለ የትርክት ዕዳና በረከት መጽሐፍ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጀምሮ እስከ ታች ድረስ ያለው የመንግስት መዋቅር ሙገሳ የተቸረ ሆኖ ነበር። እንደውም ጠቅላዩ ዳንኤል ብዙ መጽሐፍ ጻፈ፣ ይህን ግን ተጠበበበት በሚል መወድስን አቅርበው ነበር። መጽሐፉ የሚይዘው አንኳር ሐሳብን በአራት ክፍል በ45 ምዕራፍ የተዘጋጀው ባለ 575 ገጽ ርዕዮተ ዓለምን፣ ታሪክን፣ ፍልስፍናን በተመለከተ ደራሲው በፋና በነበራቸው ቆይታ ሲናገሩ
በኢትዮጵያ ትርክትን በተመለከተ ከባድ ፈተና አለብን። የመጀመሪያው እርስ በርሳቸው የሚቃረኑ ትርክቶች ናቸው። እነዚህን የፈጠሩት ደግሞ ከሚዲያ ፍጆታነት አልፈው ህዝቡ ውስጥ ገብተው እርስ በርስ እስከ ማጋጨት ደርሷል የሚል ሀሳብን አንስተው ነበር። እርሳቸው ይህን ይበሉ እንጂ ይህ የትርክት ዕዳ መንግስት ውስጥ መኖሩን የሚያመላክቱ ዘገባዎች እየወጡ ይገኛሉ። ያው በዲሞክራሲው ዓለም መንግስት ማለት ህዝብ ማለት አይደለም ለሚለው አፍሪካዊ ስላቅ መንገድ ጠራጊ ነው። በሶሻሊስት ኢትዮጵያ ያለፈውን ስርዓት በመኮንን ትንሽ ሳት ተብሎ የነገስታቱን ስም የጠራ የቀድሞ ስርዓት ናፋቂ የሚል ታርጋ ወጥቶለት ከአደባባይ ተሰውሮ አነዋወሩ እንዲረሳ ይደረግ ነበር። ከዚህ ጋር አብሮ ሊነሳ የሚችል ክስተት ነው የተፈጠረው። ነገሩ እንዲህ ነው። በልደታ ክፍለ ከተማ የብልጽግና ፓርቲ ጽህፈት ቤት የተጻፈ ደብዳቤ ወይዘሮ የትና የታደለ የተባሉ አባል በሶስት ምክንያቶች ከኃላፊነታቸው የተነሱ መሆኑን ይገልጻል። ደብዳቤው ግለሰቧ የፓርቲው የወረዳ ሶስት ድርጅት ጉዳይ ኃላፊ መሆናቸውን ይገልጽና በዲሲፕሊን ከስራ ባልደረቦች ጋር ተግባብቶ ባለመስራት እንዲሁም ቲክቶክ ላይ የምኒልክና የእቴጌ ጣይቱን ፎቶ ያለውን የእኔ ጀግና በሚል በሙዚቃ በታጀበ ቪዲዮ በመልቀቅ ምክንያት ከስራቸው መሰናበታቸውን ይገልጻል። ይህን ደብዳቤ ሀሰተኛ ነው ለሚሉት አካላት መልስ ይሆን ዘንድ ኢትዮጵያ ቼክ በድህረ ገጽ እንዲህ በሚል አስነብቧል። ደብዳቤው ማህበራዊ ሚዲያ ላይ በስፋት ሲንሸራሸር የተመለከትን ሲሆን የኢትዮጵያ ቼክ ተከታዮችም እንድናጣራው ጥያቄ አቅርበውልናል። ኢትዮጵያ ቼክ ለጉዳዩ ቅርበት ካላቸው ሁለት ምንጮች የደብዳቤውን ትክክለኛነት አረጋግጧል። ግለሰቧም ከስራቸው ከ06/09/2016 ጀምሮ መታገዳቸውን አረጋግጧል። ምንጮች አክለውም የስንብት ደብዳቤውን የፈረሙት የክፍለ ከተማው የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ወይዘሮ ሰላማዊት ኃይሉ ከዚህ ከላይ ከተጠቀሰ ከወይዘሮ የትና የታደለ ስንብት ጋር ባልተያያዘ ጉዳይ በቅርቡ እርሳቸውም ከስራቸው እንደታገዱ ገልጸዋል። ይህ ደብዳቤ እውነተኛ መሆኑን ከፓርቲው ማረጋገጥ ያለው ሲል ኢትዮጵያ ቼክ ዘግቧል። ይሁንና ይህ አይነቱ ዜና በምንሳቤ ለምን እንደሚወጡ ጥያቄ የሚያስነሳ ሲሆን የትርክት ዕዳ መሆኑን የሚናገሩ ግን ቁጥራቸው ቀላል አይደለም። የፍልስጤሙ ቡድን ሐማስ የፖለቲካ መሪ ኢስማኤል ሃኒዬህ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገደሉ። ሐማስ የቁጥር አንድ መሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ኢስማኤል ሃኒዬህ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንዲሁ ኢስማኤል ሃኒዬህ በአንድ ጥበቃቸው ጋር እንዲመገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህ ምላሽ እንደሚሰጥ ተናግረዋል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኙ የሐማስ አመራሮች እና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትላንት ማክሰኞ የተገደሉት የሐማስ ፖለቲካዊ መሪ ኢስማኤል ሃኒያህ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት ተገድለዋል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት ኢስማኤል ሃኒያህ የሶስት ልጆችና አራት የልጅ ልጆቻቸው ተገድለዋል። በዚህም የፊልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬህ ግድያ ምላሽ ሳያገኝ አያልፍም ብለዋል። የኢስማኤል ሃኒዬህ ግድያ በጣም ግብዝና የተመላበት ድርጊት ነው፣ ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርኩዝ ተናግረዋል ሲል በሐማስ የሚመራው አልአስቃ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪው ሃኒዬህ ግድያ ግቡን ያልመታ ግድያ ነው፣ እንዲያውም ግጭቱን ሊያባብሰው የሚችል ነው ማለታቸውን ሮይተርስ የዜና ወኪል አስነብቧል። ዙሪ አክለው ኢየሩሳሌምን ነፃ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ቡድኑ ይህንን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸው ተሰምቷል። በጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረ የሰላም ድርድር ይመክናል የሚል ስጋት ይዟቸዋል። በፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርጎ የሚቆጠሩት ሃኒዬህ መገደላቸው ጋዛ ላሉ ፍልስጤማውያን ከፍተኛ አንድምታ አለው። የሐማስን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች በተነጻጻሪ ለዘብተኛ ናቸው የሚባሉት ሃኒዬህ ጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ ናቸው። በስደተኛ ካምፕ ያደጉት ሃኒዬህ በአውሮፓውያኑ 1948 ከፍልስጤም ግዛት የተፈናቀሉ በርካታ ፍልስጤማውያንን የሚወክሉ ተደርገው ይቆጠራሉ። በሰውየው ግድያ ምክንያት በጋዛ ያለው ጦርነት የበለጠ ይባባሳል የሚል ስጋት ጭሯል። ጦርነቱ ጋብ ሊል ይችላል በሚል ተስፋ የነበራቸው ሰዎችም ይህ ተስፋቸው የተሟጠጠ ይመስላል ሲል አልጀዚራ ዘግቧል። የኢራኑ አብዮታዊ ዘብ የሃኒዬህ ግድያ በተመለከተ ምርመራ መጀመሩን አስታውቋል። አገዛዙ ባወጣው መግለጫ የሐማሱ መሪ ኢስማኤል ሃኒዬህ በኢራኗ ዋና ከተማ ቴህራን በሚገኘው መኖሪያ ቤታቸው ሳሉ መገደላቸውን ተከትሎ ምርመራ እንደሚያደርግ አስታውቋል። በቅጽል ስማቸው አቡ አልአቢድ የሚታወቁት ኢስማኤል ሃኒዬህ የሐማስ ፖለቲካ መሪ ናቸው። ኢስማኤል አብደል ሳላህ ሃኒዬህ የተወለዱት በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊው ከ2006 ዓ.ም ጀምሮ የእስረኛው የ10ኛው የፍልስጤም መንግስት ጠቅላይ ሚኒስትር ነበሩ። ቀደም ሲል በእስራኤል ለ3 ዓመታት በእስር ላይ ቆይተዋል።
ኢስማኤል ሐንዬ ወደ ጋዛ ተመልሶ የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽህፈት ቤት ኃላፊ ሆኖ ከተሾሙ በኋላ የፊልስጤም ጠቅላይ ሚኒስትር ሆነው ተሹሞ ነበር። ነገር ግን የሐማስ ቃሳም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፊልስጤሙ ፕሬዚዳንት የማህሙድ አባስ ፓርቲ የሆነው ፋታ ተወካዮችን ከጋዛ ሰርጥ በማባረሩ ፕሬዚዳንቱ በአጸፋው ለአንድ ዓመት ከቆዩበት የጠቅላይ ሚኒስትርነት መንበር ሐንዬን አባረሩ። ኢስማኤል ሐንዬ ከስልጣን መወገዳቸውን ተቃውመው ነበር። ከዚያም በኋላ ከፋታ ጋር እርቅ እንዲወርድ በተደጋጋሚ ሲጠይቁ ነበር። በአውሮፓውያኑ 2017 ደግሞ የሐማስ ፖሊት ቢሮ ኃላፊ ሆነው ተመረጡ። ሐንዬ በአሜሪካ መንግስት ሽብርተኛ ተብለው ተፈርጀዋል። ቸር ቆዩን።